በሆስፒታሉ ተገቢነት የሌለው አሰራር በመተግበሩ በስራችን ላይ እንቅፋት ፈጥሮብናል ሲሉ የደብረ ብርሃን ሪፈራል ሆስፒታል ሰራተኞች ቅሬታ አቀረቡ። ሰራተኞቹ የሶስትዮሽ ፈረቅ አሰራርን በጽኑ የተቃወሙ ሲሆን የሚመለከተው አካል አፋጣኝ ምላሽ ሊሰጠን ይገባል ብለዋል። ሆስፒታሉ በበኩሉ የሰራተኞችን ጥያቄ ለክልሉ ጤና ጥበቃ ቢሮ ባሳውቅም ምላሽ አላገኘውም ብለዋል። ኤልያስ ፈጠነ ለነኚህ ሆስፒታሉ ሰራተኞች የቅሬታ ምንጭ በክልሉ ባሉ ሆስፒታሎች ውስጥ ወጥ የሆነ አሰራር ባለመተግበሩና በደብረ ብርሃን ሪፈራል ሆስፒታል የሶስት ፈረቃ ስርዓት በመኖሩ ነው። ሲስተር ወሰኔልሽ አራጋው የሆስፒታሉ ነርስ ስትሆን ከወራት በፊት ወደ ስራ ቦታዋ በማቅናት ላይ እንዳለች ባጋጠማት የትራፊክ አደጋ በሆዷ ውስጥ የነበረውን ጽንሳታ ህይወቷ ሊተርፍ ችሏል። ሲስተር ወሰኔልሽ ለዚህ አጋጣሚ መከሰት የሶስትዮሽ ፈረቃ አሰራሩን በምክንያትነት ታስቀምጣለች። እኔ ጤነኛ ነበሩ፣ ግን አካሌን አጥቻለሁ ልጄንም አጥቻለሁ። ስለዚህ ሽፍቱ ቢቀር በኖርማል ሰዓት ምንገባ ይህ አደጋ አይደርስብንም። በጊዜ እንገባለን። በጠዋት በሰዓቱ ሁለት ተኩል እንወጣለን። ይህ አይደርስብንም ብዬ ነው እኔ የማስበው፣ በእኔ ማለት ነው። የዚህ የፈረቃ ስርዓት ልምድ የተቀመረው ከሀገር አሜሪካ እንደሆነ የሆስፒታሉ ሰራተኞች ይናገራሉ። ነባራዊ ሁኔታን ያላገናዘበ አሰራር ሲተገበር ለምን ብለን ብንጠይቅም የጥያቄያችን ምላሽ የሚበላው ጅብ አልጮህ ካለ አመታት ተቆጥሯል፣ አሰራሩም ተገቢ አይደለም ይላሉ። እስካሁን ድረስ የነበረው ስርዓት ለ27 ዓመት የኢትዮጵያ ሕዝብ እንደተጨቆነ ሁሉ ለእኛ ሆስፒታል ደግሞ 9 ዓመት ሙሉ የድምፅ አፈና ነበረ። መናገርም አልቻልንም። ስንናገር ማን ነው የሚናገረው? ለምንድን ነው የሚናገረው? እንዴት ነው የሚናገረው? እያጣሩ ከጀርባችን ሰው እየላኩ ሲያሰቃዩን ቆይተዋል። የሁሉ ስቃይና በደል ነበረብን። በማንኛውም ነገር ሊወዳደር ከማይችል ከአሜሪካን ሀገር ነው የመጣው። ይሄ አሜሪካን ሀገር ያሉ ነርሶች የራሳቸው ተሽከርካሪ ያላቸው፣ በሰዓት ክፍያ ያላቸው፣ የተለያዩ ጥቅማጥቅሞቻቸውና መብቶቻቸው የተከበሩላቸው ባለሙያዎች ካሉበት ሀገር መጣ። እኛ ሀገር ላይ ተግባራዊ እንዲሆን ተደረገ። እዚህ ስጋ ስናመጣው ደግሞ በጣም ብዙ ችግር ነው ያመጣብን እኛ ላይ ስናየው ማለት ነው። አንደኛ ለተከታታይ 3 ቀናት ባለሙያው ያድራል። ለተከታታይ 3 ቀናት ደግሞ እንቅልፍ ማጣት ምን ያህል ችግር እንደሚያመጣ ይታወቃል። የፈረቃ አሰራሩ በዋናነት ይጠቀስ እንጂ በዚህ ምክንያት የተከሰቱ በርካታ ችግሮች አሉብን ይላሉ የሆስፒታሉ ሰራተኞች። የዘገየ ፍትህ እንደተነፈገ ይቆጠራል እንዲሉ ሆስፒታሉን ከሚያስተዳድረው አካል እስከ ክልሉ ጤና ጥበቃ ቢሮ ጉዳዮችን በመገፋፋት ለጥያቄያችን ምላሽ ሊሰጥ አልቻለም የሰራተኞቹ ሀሳብ ነው። ይህ ጥያቄ አስከፊ እንደሆነና በጥናት አስደግፈን ለቦርዱ አቅርበናል። ቦርዱ እናመሰግናለን እውነት ለመናገር ማለት ነው ችግራችሁ ችግራችን ነው ብሎ እናንተ ያለቀሳችሁ ስራ መስራት አችሉም በማለት ውሳኔ አሳልፎ ውሳኔውን ለክልል አስተላልፎልናል። ለክልል ካስተላለፈ በኋላ ግን ክልል ህጋዊ በሆነ መንገድ መልሱን አልሰጠንም። ለምን መልስ አልሰጠንም? የሆስፒታሉ አስተዳደር ደግሞ በአሰራሩ ላይ ሌላ አቋም አለው። እንደ ሆስፒታሉ ስራ አስኪያጅ አቶ ፖሊስ አበበ ሀሳብ ከሆነም ይህ የሶስትዮሽ ፈረቃ አሰራር በክልሉ ጤና ቢሮ ቢሆንም በመልካም ተሞክሮነት የተወሰደ ስለመሆኑ በመመሪያ ተደግፎ መጥቶልናል ይላሉ። እኔ ከመምጣቴ በፊት ቀደም ብሎ የተጀመረ አሰራር ነው። ይህ አሰራር ባለበት ሁኔታ እንግዲህ ወደ ሌሎች ሆስፒታሎች በተሞክሮነት መስፋት አለበት በሚል የክልሉ ጤና ጥበቃ ቢሮ ለክልሉ መንግስት አቅርቦ የክልሉ መንግስት ያው ወደ ሁሉም አካባቢ እንዲሰፋ መመሪያ አድርጎ አውጥቶታል። በሌላኛው ወገን የሆስፒታሉ ነርሶች ይጠይቃሉ። ይህ አሰራር የባለሙያዎችን ደህንነት የማያስጠብቅ፣ በስራ መሰላቸትን የሚያስከትልና ነርሶች ኃላፊነታቸውን በሚገባ እንዳይወጡ የሚያደርግ አሰራር ለመሆኑ ሲናገሩ ማስረጃዎችን በማጣቀስም ጭምር ነው። መድኃኒት በምንሰጥበት ሰዓት፣ የተለያዩ አገልግሎቶችን በምንሰጥበት ሰዓት ቤቴ እንዴት እደርስ ይሆን እያለን እየሰጋን ነው። ምክንያቱም የሰርቪስ አገልግሎት ቤት ለቤት አይሰጥም። አስፋልቱን ተከትሎ ነው የሰርቪስ አገልግሎት የሚሰጠው እና በአብዛኞቻችን ደግሞ ወደ ዳር ላይ ነው ቤት የሰራንም ካለን ዳር ላይ ነው። ጥረታችሁን አድርጋችሁ እቺን ቃላቶቻችን እያንዳንዷን ነገር የእናንተንም የእናንተም ጉዳይ ስለሆነ ያንተ እናት የኔ እናት የሌሎቻችን እህትና ወንድም እየሞቱ ስለሆነ እባካችሁ ድረሱልን። በቃ ለህዝቡ ድረሱለት። እውነት የአማራ ክልል ጆሮ ከሆናችሁ እያንዳንዷን ነገር ትኩረት ሰጥታችሁ ለህዝቡም ለእኛም ለሁሉም ድረሱልን። የአማራ ብዙሃን መገናኛ ድርጅት በሆስፒታሉ በነበረው ቆይታ ጥያቄውን ተቀብሎ የሆስፒታሉ አመራር ለጥያቄው ምን ምላሽ ሰጠ ሲል ጠይቋል። ስራ አስኪያጁ አቶ ፖሊስ አበበ ግን ምላሽ መስጠት ያለበት የክልሉ ጤና ቢሮ ነው ብለዋል። ይህ በእንዲህ እንዳለ ያው የሰራተኞች ቅሬታ አለን፣ ስሪ ሽፍቱ ይስተካከልልን የሚል ጥያቄ አቅርበዋል። ጥያቄውን እኛም ለሚመለከተው አካል አቅርበናል። ምክንያቱም ጥያቄውን እኛ ስለማንፈታው ማለት ነው። ስለዚህ ጥያቄው ወደ ክልሉ ጤና ጥበቃ ቢሮ እንዲደርስ
አድርገናል መልስ እየተጠባበቅን ያለንበት ሁኔታ ነው ያለው በሆስፒታሉ የተለያዩ የመልካም አስተዳደር ችግሮች እንዳሉ ሰራተኞች ሲናገሩ የሆስፒታሉ አስተዳደር ደግሞ ችግሮቹን እንደማያውቅና በሶስትዮሽ ፈረቃ ምክንያት ጉዳት ደርሶብኛል ያለ አንድም የሆስፒታሉ ሰራተኛ እንደሌለና ሪፖርትም እንዳልደረሳቸው ተናግሯል የሶስትዮሽ ፈረቃ ጥያቄው በክልሉ ጤና ቢሮ ምላሽ እስከሚያገኝ ድረስ የተለያዩ አማራጮችን ተጠቅሞ የሰራተኞችን ደህንነት ለማስጠበቅ ሰራለው ሲል ሆስፒታሉ ቢናገርም የሰርቪስ አገልግሎቱንም በአዲስ መልክ እጀምራለሁ ቢልም መቼ ወደ ተግባር እንደሚገባ ስራ አስኪያጁ ለተጠየቀው የቁጥ ያቄ ተከታዩን ምላሽ ሰጥቷል ክልል ግዢ ኤጀንሲ የግዢ ጉዳይ ነው ይሄንን በዚህ ጊዜ ያልቃልልኝ ፕሮሚስ ልገባላል ይችላል በኒጅስ ከለለ ድረስ የሆስፒታሉ ሰራተኞች የክልሉን ጤና ጥበቃ ቢሮ ምላሽ የሚጠባበቁ ሲሆን አሰራሩ ተገቢነት ስለሌለው በአፋጣኝ የጥያቄው ምላሽ እንዲቀርብላቸው ጠይቀዋል